ወጣት አላዛር ሰለሞን የኢትዮጵያ ወጣቶች ፌዴሬሽን ውስጥ ንቁ ተሳትፎ የሚያደርግ አመራር ነው። እንደ ፌዴሬሽን ኢትዮጵያውያን ወጣቶች በአገራቸው ጉዳይ ላይ ገንቢ ሚና እንዲጫወቱ የድርሻቸውንም እየተወጡ ይገኛል። አላዛር እንደሚናገረው ከሆነ በርካታ የወጣት ቁጥር ይዛ ኢትዮጵያ በሚፈልገው መጠን ማደግ እንዳትችል የባህር በር እጦት ክፉኛ ጎድቷታል ይላል። የዚህ ጫና ቀጥተኛ ገፈት ቀማሹ ደግሞ ወጣቱ እንደሆነ ይናገራል። ከዓለም ላይ በእድሜ በጣም በእድሜ ቁጥር በጣም the oldest country in the world ተበራ የምትወራው ቀደምት ሀገር ከ3000 ዓመት ታሪክ በላይ ያላት ሀገር የባህር በር የላትም ሲባል ስነ ልቦናዊ ጫና ራሱ አለው ከኢኮኖሚ ጫናው በተጨማሪ ማለት ነው። ኢትዮጵያ ደግሞ በወጣት ቁጥር ከአፍሪካ ሀገራትም ከፍተኛ ወጣት ቁጥር ያለባት ሀገር ኢትዮጵያ ናት በቁጥር አንድ የሆነችው ማለት ነው። እንደ ኢትዮጵያ ወጣቶች ፌዴሬሽንም በአባላት ቁጥር ከሁሉም ከአፍሪካ ወጣቶች ምክር ቤቶችም ፌዴሬሽኖችም ህብረቶችም ከፍተኛ ቁጥር ያለን እኛ ነን እና ይህንን በምናይበት ጊዜ እንግዲህ ምን ማለት ነው የወጣቱ ችግር አውቶማቲካሊ የሀገር ችግር ነው ማለት ነው። በቅርቡ በኢትዮጵያና በሶማሌ ላንድ መካከል ወደብን ለማልማትና ለመጠቀም የተፈረመው የመግባቢያ ሰነድ ለወጣቱ ትልቅ እድል ይዞ የሚመጣ ነው ይላል ወጣት አላዛር። የባህር በር ጥያቄ አሁን መመለሱ ወጣቱ ላይ ያየነው ደስታ፣ ወጣቱ ላይ ያየነው በተለይ ከፍተኛ ጥልቅ የሆነ ስሜት የመነጨው ከዚህ ምክንያት ነው። ምክንያቱም ወጣቱ ያውቃል፣ ወጣቱ የባህር በር ማግኘት ማለት ምን ማለት እንደሆነ ያውቃል። ሳያውቅ አልነበረም ሲደሰት የነበረው፣ ሳያውቅ አልነበረም መንገድ ላይ ሀዛርድ ሲያበራ የነበረው፣ ሲጨፍር የነበረው። ያ ሁሉ ደስታ የመነጨበት ምክንያት ምንድነው? ኢትዮጵያ የባህር በር ባለቤት ሆነች ማለት እሱ ለሌሎች ሀገራት ኤክስፖርት ሲያደርግ ዋጋው እንደሚቀንስለት ያውቃል። የውጭ ገቢ ንግድ ላይ መሳተፍ ቢፈልግ፣ አምራች ኢንዱስትሪ ላይ መሳተፍ ቢፈልግ ከፍተኛ የሆነ መንገድ እንደሚያገኝ ያውቃልና ለወጣቶች በእውነቱ ቀላል ነገር አይደለም። በሌሎች የበጎ ፈቃድና ወጣቶች አደረጃጀት ውስጥ በመሆን ለሀገራቸው የሚጠበቅባቸውን እያደረጉ የሚገኙ ወጣቶችም የወጣት አላዛር ሰለሞንን ሀሳብ ይጋራሉ። አብሶ ለወጣቶች በጣም ብዙ እድል የስራ እድል ፈጠራዎች ይፈጥርላቸዋል ብዬ ነው የማስበው። አድቫንቴጁ ብዙ ነው፣ ለወጣቶችም ብቻ ሳይሆን ለሀገሪቷም በኢኮኖሚም በማህበራዊም ደረጃ ብዙ አይነት የላቀ አስተዋጽኦ ይኖረዋል። ኢኮኖሚው ለአብሶ ወጣቶች የስራ እድል ለመፍጠር ወጣቶች ወደ ስራው ዓለም ገብተው ራሳቸውን ሆነው ወደ ራሳቸው ህይወት ለመመለስ ያለው እድል ከፍተኛ ነው የሚል እምነት አለኝ። ኢትዮጵያ ከሶማሌላንድ ጋር በጋራ ለመልማት የጀመረችውን እንቅስቃሴ በጥርጣሬ ለሚያዩና ብዥታ ለተፈጠረባቸው የቀጠና ወጣቶችም ግንዛቤ ለመፍጠር የሚያስችል ስራ በቀጣይ እንደሚሰራም ተነግሯል። ኢትዮጵያ ቀጠናውን ሊያለማ የሚችል አዲስ ኢኒሽቲቭዋ እንደሆነ እንዲረዱት እንሰራለን። አፍሪካ በብዛት ወጣቶች የሚኖሩባት የወጣት አህጉር በመባል ትታወቃለች። ለአብነትም ከሰሃራ በታች ያሉ ሀገራትን ቁጥር ብንመለከት ከሰባ በመቶ በላይ የሚሆነው ህዝብ እድሜው ከ30 ዓመት በታች እንደሆነ መረጃዎች ያመላክታሉ። ነገር ግን ኢትዮጵያን ጨምሮ ወደ 16 የሚጠጉ ሀገራት የባህር በር የላቸውም። ይህንን ተከትሎ ሀገራቱ ኢኮኖሚያቸው እንዳያድግ፣ ወጣቱ ደግሞ ስራ አጥ እንዲሆኑ አድርጓቸዋል። ይህንን በሚመለከት እንግዲህ ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነትም የኢትዮጵያ ወጣቶች ፌዴሬሽን አጋርነታቸውን ያሳዩት በተለይ የኢትዮጵያን ስብራት እንዲታከም ወጣቶች ደግሞ የበለጠ የስራ እድል እንዲያገኙ በማለም ነው። ለኢቲቪ ዘገባ ዮሐንስ ፍሳ ከአዲስ አበባ።